እግዚአብሔር ስለሰጠን ጊዜ በጣም አርጌ እግዚአብሔር አመሰግናለሁ። አንድ ምናልባት ማስተካከያ በዚህ በሐዋርያት ሥራ ምዕራፍ 10 ላይ ያቺ ቁጥር 23 በዚህ በ54ቱም ትርጉም በእኛ በዚህ በመጽሐፍ ቅዱስ እንግድነት ናት። እንግድነት ተቀበላችሁ ሚል ነውና ምናልባት ተሳስተው የተጻፈ እንዳይመስላችሁ ብዬ ነው። ኤሌክትሮኒክ ኮፒስ ላይ ያዛችሁ ኤሌክትሮኒክ ኮፒ ያው አይታመንም እንደምታውቁት። ጥሩ ነው ይጣቀማል። ባይብል ሳትይዙ ስትመጡ ይጣቀማል። ግን በጣም ሪላይብል አይደለም ምክንያቱም ሲጻፍ ብዙ ችግር ስላለው። እዚህም ላይጠፋ ይችላል። የፊደል ግድፈት አይኖርም ለማለት ሳይሆን የባሰ ነው ግን ያኛው ደግሞ እና በአይፎን በእንደዚህ ምናምን ያላችሁ ልክ ነው እንደዛ ትንሽ እንትን ያረጋል። ግን የትርጉም እንትን እንዳይመስላችሁ ብዬ ነው። የ54ቱ ትርጉም እንግድነት እንደሆነ እንታቆ በሚል ነው እንጂ በጣም አስደናቂ ነው ደግሞ ያነበብክልን። የት ሄደ ስፈልጋ አጣው ብቻ። ጌታ በመካከላችን አለ። እግዚአብሔር ስለሰጠን ጊዜ በጣም አርጌ እግዚአብሔርን አመሰግናለሁ። ስለነኝ ቀናት በመካከላችን እየተገኘ እግዚአብሔር በብዙ ባርኮናል እና እግዚአብሔርን በጣም አመሰግናለሁ። ኢቫሶን በጣም አርጌ አመሰግናለሁ። በየአመቱ እንደዚህ አይነት ድግስ ስለሚያዘጋጁልንና ተካፋይ ስለሚያረጉን እድል ስለሚሰጡን በጣም አርጌ አመሰግናለሁ። እናንተ በጣም አስገርማችሁኛል። ለእግዚአብሔር ቃል እና ደግሞ ለእግዚአብሔር መገኘት ያላችሁ ኮሚትመንት በጣም አስገራሚ ነው እና በጣም አርጎ እግዚአብሔር ይባርካችሁ። በጣም ልዩ ነው። እግዚአብሔር በመካከላችን ነበር እና ጌታን በጣም አርጌ አመሰግናለሁ። የሐዋርያት ሥራ መጽሐፍን ስለነበረ ምን አይነበረው ቅድም ሲዘመር መዝሙሩ ባጭሩ ቅድም የዘመርነው መዝሙር ነው መጽሐፉ የሚለው። ምንም ለሰዎች የሚበጅ ሌላ መፍትሄ ምንም የለም። ምን አዲስ ነገር አለ ከዚህ ፀሐይ በታች ብለው እንደዚህ ቅድም እንደዘመሩት ማለት ነው። የእግዚአብሔር ልጅ ነው እንጂ ለሰዎች የሚበጅ እና የዓለምን ቀዳዳ በሙሉ ስታዩት ከእግዚአብሔር ልጅ በስተቀረ መፍትሄ ያለው አይመስልም። ይሄ ዓለም በጣም ስብራቱ በስቷል። በዚህ ሲዘጋ በዚህ ይፈነዳል፣ በዚህ ሲዘጋ በዛ ይፈነዳል፣ በዚህ ሲደረግ በዛ ይሆናል እና ችግሩም ከእግዚአብሔር ከመራቅ የመጣ ነው። መፍትሄው ደግሞ የእግዚአብሔር ልጅ ነው። መድኃኒቱ ደግሞ እኛ እጅ ነው ያለው። እና በጣም ትልቅ ኃላፊነት ነው እግዚአብሔር ሰሞኑን ያሸክመን። የምስክር የመሆን ሸክም በጣም ትልቅ ሸክም ነው። በጣም ትልቅ ሸክም ነው እግዚአብሔር ያሸክመን። መድኃኒት በእኛ እጅ ነው ያለው። ዓለም ደግሞ ከክርስቶስ ውጪ አይ ዶንት ኖ ምንም መፍትሄም የለውም። እና ለዓለም መፍትሄ የሚሆነውን ክርስቶስን ተሸክመን እንድንሄድ ምስክሮች አድርጎ እግዚአብሔር ሾሞናል። እና ይሄ የመጨረሻ ክፍለ ጊዜያችን ነው። በዚህ የመጨረሻ ክፍለ ጊዜ የቀሩንን ዋና ዋና የሚመስሉ ፕሪንሲፕልስ ትንሽ ሪፍሌክት ለማድረግ ሞክራለሁ። ትላንትና እንዳረግ ነው። ከዛ በኋላ ትንሽ የተወሰነ የጸሎት ጊዜ ቢኖረን እግዚአብሔር ኢምፓወር እንዲያረጋችሁ አይመስላችሁ? ደግሞ ምንም ኃይል መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ እና በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ድረስ ምስክሮች ትሆናላችሁ። እና ሜካኒካል አይደለም፣ የሰው ስራ አይደለም። ምስክር መሆን የሰው ስራ አይደለም። እንኳን ምስክር መሆን ለራስ መኖር እንኳን ሰው አይችለውም። ለራሳችን መኖር የራሳችንን ህይወት መምራት እንኳን ያለ መንፈስ ቅዱስ አይቻልም። ለሰው ለመትረፍ ደግሞ በጣም መንፈስ ቅዱስ ያስፈልጋል። እና እግዚአብሔር በመንፈሱ እንዲያግዛችሁ ጸልየን እንጨርሳለን ብዬ አስባለሁ። የዛሬውን ከመጀመራችን በፊት አጭር ጸሎት እንጸልይና እንቀጥላለን። የዓለማችን ስብራት በጣም ጥልቅ ነው። ጌታ ሆይ ሰው በጣም ሰልጥኖ በስልጣኔው እንኳን ሊፈታቸው ያልቻሉ እንዲሁም ያባሳቸው ችግሮች ብዙ ናቸው። በዓለም ላይ ብዙ የልብ ስብራት አለ፣ ብዙ ሐዘን አለ፣ ብዙ ጭንቀት አለ። ጌታ እግዚአብሔር ሆይ መፍትሄው ልጅ ክርስቶስ ብቻ ነው። መፍትሄው ወንጌል ብቻ ነው። ይሄንን መፍትሄ አሸክመ ስለላከን ስላመንከን በጸጋ ክብር ላንተ ይሁን። ብቃታችን ከኛ ሳይሆን ብቃታችን ካንተ ነው። እኛን ተማምነህ ሳይሆን ራስህን ተማምነህ ነው የላከን። እኛን ተማምነህ ሳይሆን መንፈስህን የመንፈስህን ኃይል ታምነህ ነው የላከን።
አቤቱ በመንፈስ እየተሞላን በመንፈስ እየተቃጠልን ወንጌልህን ይዘው የሚሮጡ ሃያላን ከመካከላችን በኃይል እንዲወጡን ለምንሃል። ለዘመናችን ያለነው እኛ ነንና ጌታ እግዚአብሔር ሆይ፣ ጳውሎስ የለምና ሐዋርያት የሉምና ጌታ እግዚአብሔር ሆይ፣ ላንተ የኖሩቱ ላንተ የሞቱቱ በክብር አልፈዋልና አሁን ተራው የኛ ነውና ጌታ እግዚአብሔር ሆይ፣ እባክህ ጸጋን ስጠን። በእኛ ዘመን እንዳይቆም እሳቱ እንዳይበርድ ጌታ ሆይ፣ ግለቱ እንዳይቀዘቅዝ ጌታ እግዚአብሔር ሆይ፣ ልጆቻችን እንዲያከብሩ የልጅ ልጆቻችን እንዲዘምሩ የሚመጣው ትውልድ ላንተ እንዲቆምልህ እንዳይቆም ጌታችን ሆይ፣ ሩጫው እንዳይገታ በእኛ ዘመን እንቢ ብለው የሚነሱ ጨካኞች አርጋህ አስነሳን ጌታ። ለወንጌል ጨክነው ለራሳቸው ሞተው ለፍላጎቶቻቸው ሞተው ጌታ እግዚአብሔር ስምህን አስከብረው ጌታ እግዚአብሔር ሆይ፣ በቃልህ እንዳየናቸው እንዳስከበሩ ሃያላን እንደዚሁ ጌታ እግዚአብሔር የሚቆሙ ጨካኞች አርገህ እንድታቆመን እንለምናለን። መንፈስ ይምጣ ሪቫይቭ አርገን እንደገና ጌታ ሆይ፣ የኢየሱስ ፍቅር ትኩሱ ፍቅር እንደገና በውስጣችን በልባችን እንዲነሳሳ ጌታ እግዚአብሔር ሆይ፣ ህይወት እንደሌለው ሌላ ህይወት እንደሌለው ሰው እንድንኖርልህ ህይወታችን አንተ ብቻ እንድትሆን ህይወታችን ወንጌል ብቻ እንዲሆን ህይወታችን ላንተ መኖር ብቻ እንዲሆን ለፈቃድ መገዛት እንዲሆን ተራ ህይወት ኖረን እንዳናልፍ ጌታ ሆይ፣ ተራ በልቶ ጠጥቶ መኪና ነድቶ ጌታ እግዚአብሔር ሆይ፣ አግብቶ ልጆች ወልዶ ጌታ እግዚአብሔር ሆይ፣ ሀብታም ሆኖ ወይ የሆነ ነገር ሆኖ ማለፍ ብቻ እንዳይሆንብን የዚህ ዓለም ነገር ብቻ ሆኖ እንዳይሆንብን ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምንም አይጠቅመውም ተብሎ ተጽፏልና ከተራ ኑሮ አውጣን ጌታ ሆይ፣ ከተራ ኑሮ ተራ ከሆነ ሰው ሁሉ የሚኖረው የማያምኑ ኖረውት ከሚያልፉት ህይወት እንድታወጣን የሚያምኑቱ የእምነት አርበኞች የኖሩትን ያንን ህይወት እንድትሰጠን ጌታ እግዚአብሔር በኢየሱስ ስም እንለምናለን። እነኚህን ወጣቶች በቃልህ በመንፈስህ እንድታስታጥቅ እንድታስነሳ ጌታ እግዚአብሔር ከዚህ ጉባኤ ካገኘነው የአንተ እውነት የተነሳ ለምድሪቱ ለካምፓሶቻችን ለበረከት እንድታረገን የተለየ ነገር እንዲሆን በዩኒቨርሲቲ ካምፓሶች ውስጥ እግዚአብሔር አምላካችን ከኛ የተነሳ ሳይሆን ከኃይልህ የተነሳ የሆነ የተለየ ነገር እንዲሆን በዚህ ዓመት የተለየ ነገር እንዲሆን ቆሻሻ እንዲጠረግ ጨለማ እንዲወገድ ጥላቻ እንዲወገድ ጌታ እግዚአብሔር ሆይ ኤጀንትስ እንድታረገን ያንተ መልእክተኞች እንድታረገን ምስክር እንድታረገን ብርሃን እንድታረገን ጌታ እግዚአብሔር እንደ ችቦ ተለኩሶ ይሄ ሰራዊት እንዲወጣ እንለምናለን ጌታ ሆይ እንደ ችቦ ተለኩሶ በጨለማው የሚያበራ ከጨለማው ጋር የማይተባበር ጌታ እግዚአብሔር ሆይ ከዓለማዊ ጨለማ ጋር የማይተባበር በልዩነት ጌታ እግዚአብሔር የሚኖር ተጽዕኖ የሚያመጣ ሰራዊት ሆኖ እንዲወጣ ህዝብህ እለምናለን። የቃል ብርሃን አሁንም ይብራልን። የመንፈስ ኃይል አሁንም ይገለጥልን። የቀሩንን እነኚህን ምዕራፎች ስናይ ጌታ እግዚአብሔር ሆይ እጅስተ የልቤ ጥማት ጌታ ኢየሱስ ሆይ በውስጥ ያልፈህ እንድትናገር እንጂ ያሰብኩትን ለማውራት ጌታ እግዚአብሔር ሆይ ከኔ ማስታወሻ ደብተር ወደ ሌላ ሰው ማስታወሻ ደብተር የሚሄድ መረጃ ለመስጠት ሳይሆን ፈቃድህና መንፈስህ በውስጤ እንዲያልፍ መልእክተኛህ እንድሆን አፍህ እንድሆን ነው ጸሎቴ። ይሄ እንዲሆን እለምንሃለሁ ጌታ ኢየሱስ ሆይ፣ የወንድሞቼ የእህቶቼ ልብ እንዲከፈት መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ተብሎ ተጽፏልና ጌታ እግዚአብሔር መንፈስ የሚናገረውን የምንሰማበት የመንፈስ ጆሮ ደግሞ እንዲሰጠን እንለምናለን። ቤተ ክርስቲያንህን አንቃ ጌታ ሆይ፣ አሁን እዚህ ሆነን ተሰብስበን የምንሰማውን ብቻ ሳይሆን በምድራችን ላይ ያለች ቤተ ክርስቲያንን አንቃ። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ተብሎ በቃል ተጽፏል። ቤት ተኝታለች ጌታ ሆይ፣ አገልጋዮች ተኝተናል፣ አንቀላፍተናል። ብዙ ማንቀላፋት፣ ብዙ አዚም ጌታ እግዚአብሔር፣ ብዙ ለራስ መኖር ጌታ እግዚአብሔር ሆይ አለ በምድራችን። እባክህ ጌታችን ሆይ ከአየሩ የተነሳ ከቃልህ የተነሳ ሳምሃው በዚህ ካለው መንፈስ የተነሳ ሚራክለስሊ በራስ አሰራር ከምድሪቱ ላይ አዚም እንዲገፈፍ እንጸልያለን። ኢየሱስን የጋረደ መስቀልህን የጋረደ ወንጌልህን ያደበዘዘ ጌታ እግዚአብሔር ክፉ ነገር ከምድሪቱ ላይ ይነሳ። በዚህች ምድር ላይ ያለችዋን ኃያሏን ቤተ ክርስቲያን የገሃነም ደጆች አይችሏትም ያልካትን ፕሮሚስ የገባህላትን የገሰገሰችውን በመከራ ያስከበረችህን ታስራ እንኳን ማንም ሊያስቆማት ያልቻለችውን በስደትና በመከራ ቤት ለቤት አልፋ አንተን አስከብራ በኃይል እዚህ የደረሰችውን ቤትህን ለማስተኛ በዘመናዊነት ሰበብ በገንዘብ ሰበብ በተድላና በደስታ ሰበብ ጌታ እግዚአብሔር ሆይ በብልጥግና በሀብት ሰበብ ጌታ ያስተኛት አዚም ከህዝብ ላይ የተነሳ ይሁን ጌታ። እንደገና ሪቫይቭ አርገን ጌታ፣ እንደገና ትኩስ ነፋስ ይምጣ ጌታ። በምድራችን ላይ ሰው ያልሰራው ከሰው ያልፈለቀ ሰው ያላመጣው ጌታ እግዚአብሔር ሆይ አዲስ ነፋስ እንዲነፍስ አዲስ የመንፈስ ነፋስ አዲስ የመንፈስ ኃይል አዲስ የቃለ ጉልበት እንዲገለጥ እንለምናለን። ጊዜያችን የተባረከ ይሁን። ኢየሱስ በመካከላችን ከፍ ብሎ አሁን የሚሳለልን ተመስገን ጌታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም አሜን አሜን። ትንሽ ወደ ኋላ ትንሽ ለማየት ያህል የሐዋርያት ሥራ መጽሐፍ በተደጋጋሚ እንዳልኩት ትላንትና በነበሩን ክፍለ ጊዜያት ሐዋርያት ሥራ ያሉ ታሪኮች በሙሉ እስከ ምዕራፍ 28 ድረስ የሐዋርያት ሥራ ምዕራፍ 1 ቁጥር 8 ኤክስፖዚሽን ነው። ዋናው ሐዋርያት ሥራ ምዕራፍ 1 ቁጥር 8 ነው ያለው። ስትራክቸሩም ከዛ የወጣ ነው።
ክፍፍሉ ከዛ ይወጣ ነው መልክቱ ከዛ ይወጣ ነው እና ጌታ ኢየሱስ ከትንሳኤ በኋላ 40 ቀናት ከደቀ መዛሙርቱ ጋር አብሮ ጊዜ አሳለፈ ስለ እግዚአብሔር መንግስት እየነገራቸው ስለ እግዚአብሔር መንግስት እየነገራቸው አብሮ ጊዜ አሳለፈ አስተማራቸው አስተጣቀቃቸው የትንሳኤው ጌታ ራሱን ገለጠላቸው ነን ኮሚሽን አረጋቸው አዘዛቸው ይሄ ለክርስቲያኖች ሁሉ የተሰጠ ኮሚሽኒንግ ነው ና በሚመጡት ጊዜያት መንፈስ ቅዱስ በእናንተ ላይ ይወርዳል መንፈስ ቅዱስ በእናንተ ላይ በወረደ ጊዜ በተረጋጋሚ እንዳልነው ምስክሮች ያረጋቸዋል በይሁዳ በሰማርያ አስከመደ ዳርቻ ድረስ ምስክሮች ያረጋቸው በመንፈስ ተሞሉ ምስክሮች ሆኑ ነው ይሄ ነው ኮሚሽኒንግ የእግዚአብሔር መንግስት ምስክሮች እንዲሆኑ ሰው ከዛ በኋላ ያለው ሉቃስ ናሬት የሚያረግልን እነኚህ ምስክሮች ዓለምን እንዴት እንደገለባበጡ ነው አገን ዛሬም ሳነብ እንደገና ልቤ ነው የነካኝ ነገር በእግዚአብሔር መንግስት ጀምሮ በእግዚአብሔር መንግስት የሚያልቅ መጽሐፍ ነው የእግዚአብሔር መንግስት አስተማራቸው ምስክሮች ሆኑ አላቸው ብሎ ጀምሮ ጳውሎስ በሮማ ከተማ ስለ እግዚአብሔር መንግስት በግልጥ ያስተምር ነበር ብሎ ይጨርሳል how come ከገሊላ አካባቢ የሆኑ ልጆች ኢየሩሳሌም ከተማ ላይ ሰብስቧቸው እዚህ ግባ የማትባል አንዲት ቤት ውስጥ ባለ ደርብ ላይ የተቀመጠች አንዲት ትንሽ የgroup how come ኢየሩሳሌምን ብቻ ሳይሆን ይሁዳ ሰማርያን ብቻ ሳይሆን የኤምፓየሩ ዋና ከተማ የሁሉ ነገር ጫፍ የሆነች ሮማ ከተማ ላይ የቄሳር ዙፋን ያለባት ከተማ ላይ ሌላ ንጉስ እንዲነግስ እንዴት ሊያረጋጉቻል ከቄሳር በላይ ንጉስ የለም ሲባል ጳውሎስ ሄዶ ኢየሱስ አለ ብሎ ሮም ከተማ ላይ ስካው ለበልባት ድረስ ዓለምን የገለባበት ተጽኖ እንዴት መጣ ነው that's what we're talking about how did he do it እንዴት አረጉ እሱ ነው so ከምራፍ 1 እስከ ምራፍ 12 በጴጥሮስ መሪነት የሆነውን ተመልክተናል then ከምራፍ 13 ጀምሮ ደግሞ በጳውሎስ ፊታውራሪነት ማለት የሆነውን አይተናል የተወሰኑት ምራፍ 13 ጀምሮ ዋና ዋና ሃይላይት ያረኳቸው ነገሮች እንደገና ለማምጣት ፈልጋለሁ እግዚአብሔር ሚሽናል ሶሳይቲ ይፈልጋል አንጾኪያ ከአንጾኪያ ነው የተነሳነው አንጾኪያ እንዳለች ቤተክርስቲያኗ ሚሽናል ነበረች ሻውልና በርናባስን ለይተው መልአክ ብቻ ሳይሆን ተመልሰው ለጉባኤው ሁሉ ነው ሪፖርት ያደረጉት የተወሰኑ ሰዎች ሳይሆን the community ሚሽናል ነበር እግዚአብሔር የሆኑ ምስክሮች የሙሉ ጊዜ አገልጋዮችና ምስክር ያልሆነ ሌላ መመን የለውም ይሄን አያየነው ተስማምታችኋል ወይስ ዝም ብዬ ነው የምደርቀው ያተስማማችሁ ባተስማማው ማለት ነው ከዛች ለሆነ ምስክሮች ነበሩ እንዳለ ኮሚኒቲ የሚሄዱበት አካሄድ የተለያየ ነው እያንዳንዱ ሰው ያለው ድርሻ የተለያየ ነው ለይቶ እግዚአብሔር የሚልካቸው አሉ ላኪዎች አሉ ኮሚኒቲው ግን ሚሽናል ነው እና የተወሰኑ ነገሮችን አንስተናል አንደኛ ዓለምን የገለባበጡበት ምክንያት ሚሽናቸው ተልኳቸው ሰው ሰራሽ አልነበረም ሰው የወለደው አልነበረም ከሰው አምሮ የፈለቀ አልነበረም የድርጅት አልነበረም የመዋቅር አልነበረም የምን ነበር በሉታ ጮክብላችሁ የወለደው መንፈስ ቅዱስ አንድ ላይ ቁጭ ብለው ተሰባስበው ሲያመልኩ ሲጦሙ ሐዋርያቱ ነቢያቱ የቤተክርስቲያን መሪዎች አገልጋዮች አንድ ላይ የተለያየ ማንነት ያላቸው ተሰብስበው ሲጸልዩ መንፈስ ቅዱስ ነው የወለደው ሻውልና በርናባስን ለጠሯቸው ስራ ለይልኛል እነርሱም በመንፈስ መሪነት ሄዱ ሻውል ለይቷቸው ሳይሆን መንፈስ ቅዱስ ለይቷቸው ሄዱ በመንፈስ አገለገሉ በመንፈስ ወጡ በመንፈስ ገቡ እየተናገራቸው ውጡ ይያላቸው ግቡ ይያላቸው እየከለከላቸው እየከፈተላቸው ታምራት ይያረገ በድንቆች በታምራት መንፈስ ቅዱስ መራቸው ሶ ሚሽን ኤፌክቲቭ የሚሆነው በዚህ ነው ከልምድ ሲፈልቅ ሳይሆን ከድርጅት ሲፈልቅ ሳይሆን ከመንፈስ ቅዱስ ሲፈልቅ ነው አይን አይተናል ትላንት ረጅም ጊዜ ስላየ ነው ወደ ኋላ መመለስ ብዙ የለብኝም just to remind እግዚአብሔር የወለደው ነገር ዓለምን ይለውጣ ግን ደሞ መንፈስ ቅዱስ ስትራቴጂክ አርጓቸው ነበር ስትራቴጂክ ፒፕል ነበሩ መንፈስ ቅዱስ የየዋህነትና የሞኝነት ማሳበቢያ አልነበረም እሱ ያውቃል ምናምን ይያሉ የተዘረከረኩ ብራዘርስ አላይም ሐዋርያ ስራ መንፈስ ቅዱስ ነው የዚህ ዘመን ክርስቲያንና አገልጋይ የራሱን ጅልነት ለመንፈስ ቅዱስ ይሰጣል አይዘጋጅም መንፈስ ቅዱስ ነው ይላል እውቀት የለውም መንፈስ ቅዱስ ነው ይላል እንደፈለገ ያሾፋል መንፈስ ቅዱስ ነው ይላል የት አለ ሐዋርያት ስራ
ከኛ እንዳትማሩ ተጠንቀቁ ሚቀጥለውን generation of christians እግዚአብሔር ለዚህ ነው ያስቀመ ከሐዋርያት ሥራ ተማሩ ክርስቲናን ማን ነው የተጃጃለው መንፈስ ቅዱስ ከኔ ጋር ነው ብሎ አሳየኝ እስቲ strategic people መንፈስ ቅዱስ የመጨረሻው የውቀት መለኪያው መንፈስ ቅዱስ እንዴት ይጃጃላል መልእክታቸው ለፈላስፎች መንግነት ነበር ግን መልእክታቸው ነው መልእክት አልባ ግን አልነበሩ የመስቀሉን ቃል ይሰጣሉ ግሪካውያን ፉሊሽነስ ነው ይላሉ ፉሊሽሊ ነግራዋቸው ሳይሆን መልእክት ነግራዋቸው መዝነው ነው መስሎ ሰው ፉሊሽሊ ነው ይችላል ግን ስትራቴጂ የሌለው ዝም ብሎ የሚዝረከረከ ህዝብ ግን አልነበሩ ይሄን አይተናል ምንም ተቀላላ በነገራችን ላይ ዛሬም ተቀላላ በትሄዱት ልክ እንደዛ ነው they were very strategic people መልእክታቸው strategic ነው መልእክታቸው አይቀየርም ማርሹ ግን ይቀየራል መልእክታቸው አይቀየርም ያው ነው ኢየሱስ ያድናል መፍትሄው ኢየሱስ ነው ግን አቀራረቡ አረበለው ምኩራብ ሲሄድ ጳውሎስ የሚሆንበትና የአቴና ፈላስፎች ጋር የሚያወራው አወራር የተለያየ ነው ምኩራብ ሲሄድ ሚቲንግ ፖይንት አላቸው አፍ አስከፋች ነበሩ ቻሌንጅ የሚያደርጉ ነበሩ ሰውን እንዳለበት ሁኔታ ቻሌንጅ የሚያደርጉ ነበሩ መንፈስ ቅዱስ እሱ ነው የሚሰጠው ክሪኤቲቭ ስፒሪት ነው የማስተዋል መንፈስ ይባላል ሶ ኤልማስ ሲበጠብጥ ጠንቋዩ ገስጾ ያስወጣዋል ለሰርጊዮስ ጳውሎስ ይነግረዋል የሚወጣውን ያወጣሉ ኢንካውንተር ያደርጋሉ የሚነገረውን ይነግራሉ ምኩራብ ጋር ሲሄዱ ከብሉይ ኪዳን ከአባቶቻችን ከእግዚአብሔር ቃል ኪዳን ከነ ሙሴ ስለ ግብጽ ያወራሉ እና አምነው ጋር ሲሄዱ ሌላ ሚቲንግ ፖይንት ይፈልጋሉ እግዚአብሔር ሰማይን የፈጠረ ምድርን የፈጠረ ምናምን ብለው ያቀርባሉ ስትራቴጂክ ነበሩ አንዱ ስትራቴጂ ትላንትና የጀመርነው ነው ከተሞችን የኢንፍሉዌንሻል ከተሞችን ከዛ ተነስተው ነው የወረዱት ከተሞችን በመያዝ ኢንፍሉዌንሻል ሆነው እሱን ዛሬም ትንሽ ስለማየው ችግር የለም the last thing ግን ትላንትና ያየነው አይ ዶንት ኖ እኔ ብቻ ወረው ዛሬ ምን አለን ሌላ بس ما طعم عارف ناتشو صنعان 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 سيمال لكم قط سيقوتاتم قط سيس عند قطة مالي ارام عليك تور دوال بتامي غر مالي نسغر الله چون سوال الله چون نو نياساونان يسوس نو جيتا እቺን እቺን ለራስ ያረጋ ነበር ነው ምን ችግር አለበት ኢየሱስ ነው ጌታ ግን ባሪያውስ ቢሆን አክቹሊ ሮማ ድረስ አይሄድም ነበር የኛ ሀገር ሰው ቢሆን እንኳንም ማሙሽ አልሆን አገልጋዩ ሮማ ድረስ እዛው ቀርቶ ነበር እዛው ቀርቶ ነበር ልስጥራና ደርቤ የሚያመልክ ተገኝቶ እንዴት ትሄዳለ ሮም ይያልክ ትሄዳለ ለመሞት ኢየሩሳሌም ይያልክ ትሄዳለ ለመሞት ያው ሞት ይጠብቃል ይያለ መንፈስ ቅዱስ ቀጥሎ የምትሄድበት አካባቢ ሞት ይጠብቃል እያለ እዚህ ያመልካል ዲጎ ትልቅ ቻፕል ነበር የምሰራው ተመልሶ እዚያው ከተማ የሞተ መስሏቸው አስከሬኑን የጎተቱ መስሏቸው ነበር ይዛንቀር የሞተ መስሏቸው ነው ትተውት ሄዱት አራግፎ እንደገና ደግሞ ይቀጥላል ጽኑዓን ኃያላን ያርጋችሁ እግዚአብሔር ለጌዲዮን እንዳለ አንተ ጽኑ ኃያል ሰው commitment አሁን ሰው የጎደለው commitment ጉባኤ ላይ ተማሙቀን እንወጣለን የሆነ ነገር ያስቀረናል ከኮሚሽናችን ጉባኤ ላይ እግዚአብሔር የተናገረንን እና ጨክነን የወጣንበትን እኮ ብንኖረው ኢትዮጵያ እስከዛሬ ይገለባበት ነበር ትንሽዬ ነገር ትንሽዬ አምልኮ ትንሽ መስዋዕት ቆንም ታስቀረው ሰው ሁሉ እግዚአብሔር ቀብቶ ያስነሳቸዋል እኔ ምንም ጥያቄ የለኝ የሚቀጥለውን generation እግዚአብሔር የሚደርሰው በእናንተ ነው of course ጸጋ ይሰጣችኋል የታምራት ጸጋ ወንጌል የመስበክ ጸጋ ተረኛ እናንተ ናችሁ ግን ትጸናለህ ወይ ነው ትጸናለህ ወይ ነው በጣም ብዙዎቹ ቆስለው ቀርተዋል እኛ አንዳንዴ ጦር ሜዳ ያለን ይመስለኛል ዝም ብሎ እየተዋጋን ቡም የሚወድቀው ብዛቱ የሚቆስለው ብዛቱ ደግሞ ጥይት ብቻ አይደለም መስዋዕትም ነው እንትን የሚያደርገው እንዳንተ አይነት ማንንም የለምና ትንሽ ትንሽ ይላመልክ በጣም አስባለሁ ይቆማል ቆመን ስንሰማ ኢንጆይ ስናረክ ምን አልሽኝ እንዳንተ አይነት ጀግና ማንንም አልተነሳ እስቲ እንደገና የእውነት ሊትራሊ ያቀለሸልሽኛል እንዳንዴ
የውነቴን እኮ ነው።